بتلفزيون دراما افكاريان لبوست بكبر كتكمتو توداج تكتاتاي دراماوچ جربا ينبرو سو اشبر كابتامو وداج زمدوچون ادناقيوچون ياسدنغتو يهل فته هيوتو زينا ناسي 19 2015 تسمى اشبر كابتامو بايتوبيا تكتاتاي يتلفزيون دراما تاريخ تالاق اشاران يانو ربالمويا اندهونه كانغافا اسكوطات كياني يمويا بالدربوچو يمسكرالو ከገመና በፊት ሙከራው ቢኖርም በዛን ያለ ርዝመት ድራማ አልነበረም ረጅም የሚሄድ ፍላጎት ነበር ድራማ ውስጥ እና አዛ ውስጥ ለምሳሌ ትልልቅ ተዋንያን ቲያትር ቤት ያሉ ወይንም ከስክሪን ብዙ የራቁ ሰዎችን እነሱን አግኝቶ ማምጣት ከነዛ ውስጥ በመምረጥ ያሻስተዋጾ በደም የሚታይ ነበር የሱም ያህል ስካውንድረስ ረጅም ጊዜ ያዘጋጀ መኖርን ተራጥራለውና በዛ በኩል በጣም ጠንካራ ጎን አለው ፈጣን ነው አሸብር የሆነ ነገር ተቀብሎ ሚዲት ሊያነባዋል ሚዲት ሊስሉን ያገኛል ከዛ ቀጣው ደስራ ነው የሚገባው ካስ ሲያደርግና ዳይሬክተር ሲያደርግ በጣም የተለየ ተሰጦ ያለው ሰው ነው ብዙ ተዋና አዳዲስ ተዋናዮችን አብቅቷል ጎበዝ ነው እሱ በሚያሳይ መንገር ኬርክ ማንንም ሰው የፈለገበት ደረጃ እንደሚደርስ አሳይቷል ብዙ ልጆችም ይወጣሉ የሐረር አማተን ቅስቀሳዎች ላይ መስፋፋት ላይ የመጀመሪያውን ትልቅ ቡም ያደረገ ግሩፕ ነውና በቲያትር በሰነ ጽሁፍ በተለያዩ እንትኖች ስልጣና እንዲሰጥ ሲመጣ ለቲያትርና ለቲያትር ጥበባት የተመደበልን አሽ ነበር ሶ ከየትምህርት ቤቱ ብቻ ተመልመናል ተገናኝዛ ቦታ ላይ ተገናኝ ኦሬዲ አንድ አሶሴሽን ነበርንና እዛ ጋር መጥቶ ሙሉ በሙሉ ወደ ፕሮፌሽናል ተንቀይረው አገሪቱ ውስጥ አሉ ከሚባሉ እንደነ ደሴዎቹ ልክ ከሶስት ከተሞች በአማተን ቅስቀሳ በጣም ጦፎ እንደነ ጳውሎስ ዱኞ አንድ ግሩፖች ስንወጣ ሐረር አማተር ብስራት ሐረር አማተር አንድ ላይ አንድ ለበዛ ሌቭል የሚጠራ ሆነ ሚዲያውም ላይ ብዙ ስራዎችን መስራት ቻለን ከአጫጭር መድረክ ስራዎች በኋላ ላይ እስከ ፉል ሌንግስ ፕሌይ ረጃጅም ተውኔቶች እስከ መስራት ድረስ ያደረሰን አሽ ነው አሸብር በጣም የተለየ ሰው ነው የተለየ ውቀት የነበረው ሰው ነው ለሰዎች ለመስጠት በጣም አንደኛ ነው ምን እንጃ ከምነግርህ በላይ በዛ ላይ ደግሞ አዳዲስ ተዋናዮችን ለዚህ ስራ ለችሎት ስራ በማጨት የሚታወቅ ሰው ነው አዲስ ፊትና አዲስ ሰው ላይ በጣም አተኩሮ የሚሰራ በጣም የዋህ እንጃ ነገር ከምችለው በላይ ትኩረቱን ስራው ላይ ብቻ በማድረግ የሚታወቀው አሸብር ካፍታሙ በስም እንጂ በአካል ብዙም አይታወቅም ለሰራው ስራም ያገኘው ምላሽም እዚህ ግባ የሚባል አልነበረም አሸብር ካፍታሙ በህይወት በነበረበት ወቅት ከዝግጅት ክፍላችን ጋር ባደረገው ቆይታ ይሄንንም ብሎን ነበር የሰራው ስራ ሊያስገኝ የሚገባውን ያህል ገንዘብ አላስገኘም አንድ ታሪክ ልንገር እሺ ገመናን የሚያክል ድራማ በአንድ ሺህ 600 ብር ነው የሰራሁት ብለህ ታምነኛለህ? በአንድ ሺህ 600 ብር በሳምንት አይደለም በወር ደሞዝተኝነት ገመና ሁለት አመት ታይቶ ሲያልቅ እኔ 10 ሳንቲም የለኝም ትህትና ሞዴስቲ እኔ ጥሩ ነገር ነው ላለው አንዳንዴ ያስቸግራል እንጂ አንዳንዴ ችግር ሲያጋጥመን ማንንም አቅም በችሎታችን መሰረት ስራ አናገኝም ምክንያቱም ራሳችንን ስለምንደብቅ እና ይሄ ከባህላችን ጋር የተያያዘ ነው ምናልባት በዘመኑ ችግር አመጥቶ ሊሆን ይችላል ግን ዳይሬክተር ምን ጊዜም ከካሜራ ኋላ ነው እና ስራው ነው እንጂ እሱ አይታይም ፎርማሲ ታመም ለነበርኩ እንትኑን እንቅስቃሴው ሊመራውትና ያን ሁሉ ነገር ማስተባበር ቻለን እንዲታከምም የረዱን ሰዎች በጣም ቅን ሰዎች ደሙ ስላሉ ህክምና ተቋማት ረዱን ህዝብ ረዳል ከመላው ዓለምና ከሱ በኋላ የነበረን ተስፋ ምን ነበር አሽ በሁለት እግር ቆሞ ሪሃብ ሴንተር ማስገባ ነው ብዙ ሰፖርት ነው የነበረውና በቀጥሩ
ሪሃብሊቴ ታርጎ ወደ ስራው እየተመለሰ ነው በመንልበት የምንልበት ሰዓት ነበር ከ ከተለያዩ ቴሌቪዥን ጣቢያዎች ሪኩዌስቶች የመጡ የመድረክ ስራዎች ሪኩዌስቶች የመጡ በሱ ለብሱ በነሱ ነገሮች ላይ ሁሉ ብዙ ነገሮች ዲስከስ እናደርግ ነበር። ያው እንግዲህ ፈጣሪ ይሄኛውን ፈቀደ መሰለኝ አሸን የሚያክል ሰው እንደቀላል ነገር አጣ ነው። አሸብር ካፕታሙ በኢትዮጵያ በኪነጥበብ ዘርፍ ውስጥ በጣም ጉልህ አሻራ ጉልህ አበርክቶ የነበረው ኢትዮጵያዊ ነበር። አበርክቶ እንግዲህ ብዙ ሰው ከፊት ለፊት ካራክተርን ወክለው የሚሰሩ ሰዎች ናቸው የሚታወቁት። እሱ ግን በዚያ በጉብዝና ወራት በሩጫ ወራት ብዙ ይሰራ የነበረ ብዙ ለሀገር አስተዋጽኦ ያበረክት የነበረ ግን ደግሞ ፊት ለፊት የማይመጣ የነበረ ስሙ ግን ያው ገናና የነበረስ ነበርና በዚያ አጋጣሚ ኢትዮጵያ ልማት ባንክ እንደ ባንክ አሸብርን መድከም መታመም በሰማ ጊዜ ያው ለማገዝ ወሰነ። ከዛ በኋላ ያው ህክምናዬን በዚህ መልኩ እየተከታተልኩ ነው ሌሎች አግዘውኛል። እንደው ቤት እንኳን ለልጆቼ ለቤተሰቦቼ ማረፊያ ቢሆን ቤት አለን ያው ቃል ገብተን በወቅቱ የቤት ፕሮሰስ ሆነ። በመካከል የቤት ግዢ ሂደት ያው ተቋርጦ ነበር። ከዛ በኋላ ደግሞ ያው ዋጋው ብዙ እየተከለሰ ሲመጣ እኛም እየከለስ የመጨረሻ ቤት ግዢ ስርዓቱ አልቆ ባለበት ሰዓት ነው በድንገት ያመለጠን። የቤቱም ግዢ ተጠናቆ በዚህ 10 12 ቀን ውስጥ ለቤተሰቦቹ ያለቀ ስለሆነ እናስረክባለን። ያው ከፍቶናል በጣም የነበረው ሂደት በጣም ደና ነበር። እናወራ ነበር ባለቤቱም ጋር እናገር ነበር እንደ ባንክ እሱም ጋር ለማፍጠን ጥረት እናደርግ ነበር። ግን ከኛ ቁጥጥር ውጪ የሆኑ ደግሞ ሌሎች ሂደቶች ስለነበሩ እነሱ ይዞን ነው። አሁን ግን ያው ኦልሞስት ባለቀበት ሰዓት ነው የቀደመን። እሱን እንግዲህ ነፍሱን ይማርልን ለልጆቹንም ደግሞ ያብዛልን። የግድ ትውልድ ተክቶ ስለሄደ እኛም እንደ ባንክ አጋርነታችን በዚህ ሆነን እንቀጥላለን። ለቤተሰቦቹ ለአድናቂዎቹ ለመላ ኢትዮጵያን መጽናናትን እመኛለሁ። አሸብር ካፕታሙ አጋጥሞት በነበረው የጤና እክል በወዳጆቹና የሙያ አጋሮቹ ተበብር ህክምና እንዲያገኝ ተደርጎ ነበር። በተለያዩ ጊዜያትም ህክምናዎችን አግኝቶ ወደ ስራው እንደሚመለስ በሙያ አጋሮቹ ተስፋ ተደርጎ ሲጠበቅ ይህ ግን ሊሆን አልቻለም። ነሐሴ 19 2015 ዓ.ም ተመረተ ህልፈተ ህይወቱ ተሰምቷል። የአሸብር ካፕታሙ የቀብር ስነ ስርዓቱ በቅድስት ስላሴ ካቴድራል ቤተክርስቲያን ነሐሴ 20 2015 ዓ.ም ተመረተ ወዳጅ ዘመዶቹ የሙያ አጋሮቹ እንዲሁም አድናቂዎቹ በተገኙበት ተፈጽሟል። ጀግና አሸብር ካፕታሙ በትናንትና ሁለት ይችን ዓለም ተሰናብቷል። ለቤተሰቡና ለወዳጅ ዘመዱ መጽናናትን እንመኛለን።